አሁን የምንማረው ስለ መደመር ነው። መደመር ማለት ምን ማለት ነው? እስቲ አንድ አንድ ቁጥር ሲደመር አንድ አንድ ሲደመር አንድ ማለት ምን ማለት ነው? ይሆናል ስንት? አንድ ሲደመር አንድ ይሆናል ስንት? አንድ ማለት አሁን እነዚህ አንድ ቃ ሲደመር አንድ ቃ እንደማለት ነው ወይም አንድ ነገር ሲደመር አንድ ነገር እቺ ንቃ እስቲ አንድ የወይን ጠጅ ክብ ናት እንበል የወይን ጠጅ ቀለም ያላት ክብ ሲደመር አንድ ደግሞ ሰማያዊ ክብ እስቲ ሰማያዊ ክብ እዚች ጋር እንሳል አዎ ስለዚህ አንድ ሲደመር አንድ ማለት ሁለት እነዚህ ክቦች ይኖሩናል ማለት ነው። ስለዚህ አንድ ሲደመር አንድ ሁለት አይደለም? አንድ ሲደመር አንድ ሁለት ሁለት ጥቃዎች አሉን ማለት ነው። እዚች ጋር አንድ አለን እዚች ጋር አንድ አለን ሲደመር ሁለቱ ሁለት ቁጥርን ይሰጡናል ማለት ነው። አይደለም? አንድ ቃ ሲደመር አንድ ቃ ሁለት ጥቃዎች በጣም ጥሩ እስቲ አሁን ደግሞ ተላልቅ ቁጥሮችን ማለት በዛ ያሉ ቁጥሮችን እንይ። ምን አይነት ቁጥር ነው? ምን አይነት ቁጥር ይሆናል? ይሆናል ሁለት ሲደመር ሶስት እቺ ጥያቄ ምልክቷ የማይታወቅን ቁጥር ነው የምትወክልልን። ስለዚህ እቺ ጥያቄ ምልክት እንግዲህ ምንድናት? መልሱ ግን 2 ሲደመር 3 ነው። ስለዚህ 2 ሲደመር 3 የሆነ ቁጥር ይሰጠናል። ይሄ ቁጥር ደግሞ ይሄ ጥያቄ ምልክት ነው ማለት ነው። እስቲ እናስብበት ይሄንን ጥያቄ እስቲ ብረን ባርገን እናስብበት። 2 ሲደመር 3 ምን አይነት መልስ ነው የሚሰጠን? አሁንም እስቲ በወይን ጠጅ ክባችን እንጀምር። 2 የወይን ጠጅ ክቦች ቢኖሩን እነዚህ 2 ቃዎች ናቸው እንበል። 3 ደግሞ እንግዲህ 3 ክቦች 3 ሰማያዊ ክቦች ምክንያቱም ወይን ጻፍናት 3 በሰማያዊ ስለሆነች እስቲ አሁን ደግሞ በሰማያዊ ክቦች እንወክላት። 3 ሰማያዊ ክቦች ሲጋብ እንደረድራቸው ስንት ክቦች አሉ? አሁን የወይን ጠጆቹንና የሰማያዊዎቹን ብንደምር ስንት ይቀሩናል? እስቲ ንቁጠር 1 2 3 4 5 እስቲ ብረን ባርገን ንቁጠር 1 2 3 4 5 ስለዚህ ይሄ ማለት 2 ሲደመር 3 5 ነው ማለት ነው። አይደለም? እነዚህን ሁላ ስንቆጥር ስለዚህ እቺ ጥያቄ ምልክት ምንድናት? 5 ቁጥር ናት ማለት ነው። ስለዚህ እቺን ጥያቄ ምልክት ልናስወጣት እንችላለን ምክንያቱም መልሱን እናውቀዋለን አሁን። ስለዚህ መልሱ ምንድነው ብለናል? 5 5 ቁጥር በጣም ጥሩ።